ቦርሽ እንዳይበላሽ ጥርሳችንን አጽዳ እንዳይጎዳ ጥርሳችንን ቦርሽ እንዳይበላሽ ጥርሳችንን አጽዳ እንዳይጎዳ ብርሽ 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 ጥርሳችንን ብርሽ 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 ጥርሳችን ልጆችዬ እንዴት ናችሁ? ዛሬ ምነግራችሁ ስለ ጥርስ ንጽህና አጠባበቅ ነው። ዶክተር ሊያ እባላለሁ። ጥርሳችሁን ትፍቃላችሁ? ሁል ጊዜ ጠዋት ማታ? አዎ ጎበዞች፣ በተለይ ጣፋጭ አይስክሬም፣ ጁስ፣ ከረሜላ፣ ለስላሳ መጠጥ ከተጠቀማችሁ፣ ከበላችሁ፣ ከጠጣችሁ በኋላ ጥርሳችሁን በደንብ አድርጋችሁ ማጽዳት አለባችሁ። ምክንያቱም እነዚህ ጣፋጭ ምግቦች ጥርሳችን ድዳችን ላይ ያሉ ጀርሞች፣ ባክቴሪያዎች አሉ። እነዚህን ጣፋጭ ምግቦች ሲያገኙ ምግብ ስለሚሆናቸው ወደ አሲድ ያመነጫሉ። የሚያመነጩት አሲድ ደግሞ ለጥርሳችሁ በጣም መጥፎ ነው። ጥርሳችሁን ይቦረቡረዋል፣ ያሳምማቸዋል፣ በጣም ህመም ይኖረዋል። ስለዚህ ልጆች ጥርሳችሁን ንጽህና መጠበቅ አለባችሁ። ደግሞ ህመም ከተሰማችሁ በቶሎ ወደ ሕክምና መሄድ አለባችሁ። ቶሎ መታከም አለባችሁ። ከታከማችሁ ሌሎቹን ጤነኛዎቹን ጥርሶቻችሁን አያበላሽባችሁም፣ እናንተም ህመም አይኖራችሁም። ስለዚህ ቶሎ ወደ ሕክምና ሄዳችሁ የታመመውን ማከም ማሳከም አለባችሁ። ስለዚህ ልጆችዬ፣ ግን ከዚህ ሁሉ በፊት ከመታመማችሁ ሄዳችሁ ሐኪም ቤት ከመታከማችሁም መጀመሪያ ንጽህናችሁን ብትጠብቁ፣ ጥርሳችሁን ጠዋት ማታ ብትፍቁ ጤነኛና ደስተኛ ልጆች ትሆናላችሁ። ጥርሳችሁም ጤነኛ ይሆናል። ስለዚህ ልጆች ሁል ጊዜ ጠዋት ማታ ጥርሳችሁን መፋቅ እንዳትረሱ። በሌላ ዝግጅት እስከምንገናኝ ደህና ሁኑ። እወዳችኋለሁ። ለስላሳ ጠጥተን ምግብ ቺፕስ በልተን ቸኮሌት ኬክ በልተን ጥርስ መፋቅ አለብን። ጣፋጭ ኬክም በልተን መፋቅ አለብን። ወተትም ጠጥተን ዶናትም በልተን ጣፋጭ በልተን ጣፋጭ በልተን ጥርስ መፋቅ አለብን። ጣፋጭ በልተን ጣፋጭ በልተን ጥርስ መፋቅ አለብን። ፖም በልተን ሻይ ጠጥተን ጥርስ መፋቅ አለብን። ጠዋት ማታ ጠዋት ማታ ጥርስ መፋቅ አለብን። ጥርስ ጣፋጭ ምግብ በልተን ጠዋት ማታ ካልፋቅ ይታመምብናል ውዱ ጥርሳችን። ጣፋጭ ምግብ በልተን ጠዋት ማታ ካልፋቅ ይታመምብናል ውዱ ጥርሳችን። ከታመምን ከታመምን ቶሎ መታከም አለብን። ከታመምን ከታመምን ቶሎ መታከም አለብን። ጥርሳችንን እንፋቅ በጤና እንድንስቅ፣ ጥርሳችንን ቦርሽ እንዳይበላሽ፣ ጥርሳችንን ቦርሽ እንዳይበላሽ፣ ጥርሳችንን እንፋቅ በደስታ እንድንስቅ።